ዛሬ መልእክት አለኝ የተናገርኩ ነው ከተወሰነልህ ውጪ የሚመጣ ድንገት ዘሎ የሚገባ የትኛው በሽታ ያልተነገረሽ የማታውቂው በህይወት ዘመንሽ ሰምተሹ ማታውቂው በኢየሱስ ክርስቶስ ስም አያሸንፍሽ ለሚያምን ሰው ይሆንለታል አዎ እግዚአብሔር አምላክ ጠባቂያችን ወገኖቼ ዛሬ እንድታስተውሉ የምፈልገው ነገር ይኖራል መክብብ 3 ቁጥር 3 ለመግደል ጊዜ አለው ለመፈወስም ጊዜ አለው ለማፍረስም ጊዜ አለው ለመስራትም ጊዜ አለው እግዚአብሔር አምላክ የተባረከ ይሁን ነገርን በጊዜ ውብ አድርጎ የሚሰራ ጌታ ነው ይሄንን አላለሽም ጌታ በእንዲህ አይነት ጭንገፋ በእንዲህ አይነት ሞት ትሞቻለሽ አላለሽም ዛሬ ጸልያለሁ ጠላት ያስቀመጠባችሁ ሟርተኛ ያስቀመጠባችሁ ዲያብሎስ ያስቀመጠባችሁ በኢየሱስ ክርስቶስ ስም ከዚች ደቂቃና ሰዓት ጀምሮ ምክሩ ሁሉ የፈረሰ ይሁን ምላስ ከተናጋቸው ይጣበቅ የእግዚአብሔር ጦር ይውጋቸው ፈጽሞ ባንቺ ላይ ይሄ በሽታ ፈጽሞ ባንተ ላይ ይሄ መርገም ፈጽሞ ባንተ ላይ ይሄ መከራ አይቀጥልም እግዚአብሔር አብሮህ አለ ወንድሜ ተስፋ እንዳትቆርጭ ከሁለት ድንቢጦች የሚበልጥ በሁለት ሳንቲም ከሚገዙ ድንቢጦች የሚበልጥ በመዝሙር 121 እንደተነገረን የሚጠብቀን የማይተኛ የማያንቀላፋ አምላክ ዙሪያችንን ሁሉ የሚከልል ዙሪያችንን ሁሉ ከክፉ ፍላጻ ከበሽታ ከሟርተኛ አሁን ዘመን አመጣሽ ከሆነው በዘመናችን ከሚመጣው እንባ ከነዚህ ሁሉ ያድነናል ይታደገናል እግዚአብሔር አምላክ የተባረከ ይሁን በየትኛውም ሀገር ያላችሁ በኢየሱስ ክርስቶስ ስም በፊታችሁ ያለውን አስፈሪ ዜና በትንሣኤው ጉልበት ገለበጥኩት አሁን እግዚአብሔር አምላክ የተባረከ ይሁን እንቅፋታችሁ ይነሳ ወጥመዳችሁ ይሰበር የተነገረባችሁ ሟርት አሽክላ ኩብኩባ ሁሉ ከፊታችሁ የእግዚአብሔር እሳት ይብላው እነሆ በፍሬ ትገለጫለሽ እነሆ በመከናወን ትገለጣለህ አሁን ጸልያለሁ በየትኛውም አይነት ህመም ውስጥ ያላችሁ በትንሣኤው ጌታ በኢየሱስ ስም የእግዚአብሔር እሳት ችግራችሁን ይብላው ኢየሱስ ጌታ ነው አሜን የሚል ጮሆ አሜን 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 ይበልስ ባለበት ቤት በየቤታችሁ አመስግኑ እስቲ ጌታ አመስግኑ እስቲ አመስግኑ ጌታን በምትችሉት አመስግኑ አሁን ጠላትሽ ለዘላለም ይፈጠፈጣል ከተነገረልሽ ኪዳን ሟርተኛ መንካት አይችልም እስራኤልን የሚጠብቅ አይተኛም አያንቀላፋ በጊዜ ነው ያንቺ ነገር ያለ ጊዜሽ አትሞች የትኛውም አይነት በሽታ ቢገባ የተረፍሽው በሽታው መርዙ ስላልሰራ አይደለም የተቀጠረልሽና የተዘጋጀልሽ ጊዜ ስላልጨረሽ ነው ሐዋርያት ሥራ ምዕራፍ 27 ላይ በጣም አደገኛ የሆነ አስፈሪ የሆነ ጳውሎስ ወንጌል በመስበኩ ከእስረኞች ጋር አንድ ላይ ተደርጎ በመርከብ ተጭኖ ይሄድ ነበር አውራቂስ የተባለ ኃይለኛ አውሎ ነፋስ ያለበት ጊዜ ወቅቱ ውሽንፍር አውሎ ነፋስ የበዛበት የመጽሐፍ ቅዱስ ሊቃውንቶች ይሄንን ሲናገሩ ምን ይላሉ በዚህ ጊዜ ላይ ሰው በታንኳ ይሁን በመርከብ በዚህ ባህር ላይ ትራንስፖርት ቢያደርግ ከቤተሰቡ አሊያም ከዘመድ ከወገኑ ተሰናብቶ መሄድ አለበት ልክ በዛሬው ዘመን ራስን እንደመፈጥፈጥ ከከፍታ ፎቅ ላይ ራስን እንደመግደል ነው መሰናበት ነው ያለበት አውራቂስ በሚባለው ቦታ ላይ አውራቂስ በሚባለው ንፋስ ይሄ እንደ ሱናሚ አይነት በባህር ላይ በሚነሳው ስፍራ ላይ ካፒቴኑን የሚያደምጥ የመርከብ መሪውን የሚያደምጥ የእስረኞች አለቃ አፍኖ አስገባቸው
ሐዋርያ ቅዱስ ጳውሎስ እንደዚህ አለ፣ ወገኖቼ ሆይ ይሄ ጉዞ ትክክል አይደለም አለ። ማይ ጂሰስ፣ ይሄ ጉዞ ትክክል አይደለም። በዕቃዎቻችን ሐዋርያ ሥራ ምዕራፍ 27 እና 28 ሙሉን አንብቡት። በነፍሳችን ይሄ ጉዞ በዕቃ ጭነታችን ብቻ የሚያበቃ አይደለም ማለት። ይሄ ጉዞ ወደ ነፍሳችንም ይመጣል። ይሄ ሞት ወደ ነፍሳችንም ይመጣል። ዕቃችንን ብቻ ባህር ውስጥ ጥለን የምናበቃው አይደለም። ይሄ ወጀብ፣ ይሄ ማዕበል፣ ይሄ ነገር፣ ይሄ ሱናሜ፣ ይህ አውራቂስ የሚባለው አውሎ ነፋስ በባህር ውስጥ ያለ ነፍሳችንንም የሚያጠፋ ነው። እውነት እኮ ነው። ቀን ከሌሊት እስኪጨልምባቸው ድረስ በነበራቸው ጉዞ ያላቸውን ዕቃ ሁሉ ጣሉ ባህር ውስጥ። መህልቁ እስኪበታተን ድረስ፣ የመትረፍ ተስፋቸው እስኪሟጠጥ ድረስ። ወገኖቼ በደንብ አስተውሉ። አሁን የጫኑትን ጭነት ሁሉ በትነው ጨረሱ። የመትረፍ ተስፋቸው ሁሉ አበቃ። ቁጥር 22 ምን እንደሚል ልናገር። ከቁጥር 20 ጀምሮ ሐዋርያት ሥራ ምዕራፍ 27። አዎ እግዚአብሔር አለ። ይህን ዘመን አብሮን ስላለ እንሻገረዋለን። እግዚአብሔር ክብሩን ይውሰድ። ከቁጥር 18 ጀምሮ ከቁጥር 13 ጀምሮ ላንብብ። ሐዋርያት ሥራ ምዕራፍ 27 ልከኛም የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳናል። ቄዳ በሚሏት ደሴት በተተገንን ጊዜ ጣንኳይቷን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከብ በገመድ አስታጥቀው አጸኑ። ሰርቲስም ወደሚሏት ወደ አሸዋው እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበረ። በሦስተኛው ቀን የመርከቡን ዕቃ በእጃችን ወረወርን አለ። ቁጥር 20 ላይ ብዙ ቀን ፀሐይ ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። ስሙት። ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህ ጥፋት ሁሉ እንዳያገኛችሁ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳን አትጠፋም። የእርሱ የምሆነው ደግሞ የማመልከው እግዚአብሔር በዚች ሌሊት በአጠገቤ ቆሞ ነበር። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ምን አልኩኝ? በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሆን እግዚአብሔርን አምናለሁ። አዎ መሞት ነበረብን፣ ግን በቄሳር ፊት የመቆም አገልግሎት ገና አላለቀም። አውራቂሱ የተነሳው፣ አውራቂሱ የፈሰሰበት፣ አውራቂሱ የዘነበበት ቦታ ዓላማው ጳውሎስን ይዞት ለመሄድ ነበረ። ያለ ዕድሜው ለመግደል ነበረ። ያለ ጊዜው ለሁሉም ጊዜ አለው። ለመኖር ጊዜ አለው፣ ለመሞት ጊዜ አለው፣ ለሁሉ ነገር ጊዜ አለው። ያለ ጊዜው ያለ ወቅቱ ሊወስደው ለነበረው ጳውሎስ አምላኩ እግዚአብሔር የሚያመልከው መልአኩን ልኮ እንደዚህ አለው፣ ልክ ነው ትጠፉ ነበረ፣ ግን ምን ቁጥር 22ን በደንብ አስምራችሁ ያዟት። በቄሳር ፊት ልትቆም ይገባሃል። ያላለቀ ነገር ስላለሽ ሕይወት ይቀጥላል። አሜን የሚለኝ ሰው ጮሆ አሜን ይበለኛ። አቤት አቤት አቤት! መቼም ድምፅ አትሰማም አትሉኝም። እግዚአብሔር አምላክ የተባረከ ይሁን። ጊዜው አልደረሰም። የጭንገፋሽ ጊዜ አልደረሰም። የነውጡ ጊዜ፣ የማዕበሉ ጊዜ አሁን ጸጥ ይላል። በኢትዮጵያ ላይ፣ በምድራችን ላይ የሟርት ቀን አይደለም። እግዚአብሔር ይመስገን። የጭንገፋ ቀን አይደለም። እግዚአብሔር አለ። ማዕበሉን ማየት፣ ቀንና ሌሊት ብርሃን የተከለከለበት ጉዞ ማድረግ፣ የበረዶ ግግር መመልከት፣ ላልገባው ሰው ሊያስፈራ ይችላል።
የሚጠብቀን ግን አይተኛም አያንቀላፋም። ዛሬ ለእናንተ ዜና አለኝ። ዛሬ ለእናንተ ዜና አለኝ። አሜን በሉኝ እስቲ። ዛሬ ለእናንተ ዜና አለኝ። እነሆ በጌታ በኢየሱስ ስም ያላለቀ ነገር ስላለሽ፣ ያላለቀ ዘመን ስላለሽ፣ በጌታ በኢየሱስ ስም ቀጣይ ዘመን ስላለሽ ከፊትሽ ያለው ጭንገፋ ቀልጧል። ከፊትህ ያለው ውርደት ቀልጧል። ከፊትህ ያለው በሽታ ቀልጧል። በጌታ በኢየሱስ ስም አሜን አትሉኝም ወይ? በናዝሬቱ ጌታ በኢየሱስ ስም በምድራችን ላይ እግዚአብሔር ያለላት ገና አላለቀም። በህልመኞች ላይ እግዚአብሔር ያለው ገና አላለቀም። በዘመኑ ላይ እግዚአብሔር ለኛ የተናገረው ገና አላለቀም። እግዚአብሔር አምላክ የተባረከ ይሁን። አዎ ቁጥር 22 most important ልትቆም ይገባል። ልትቆም ስለሚገባ በቄሳር ፊት ማዕበሉ፣ ወጀቡ፣ ነውጡ ብልህና የሆነ ነገር ስለሆንክ ሳይሆን ስላላለቀ ዘመንህ ትቀጥላለህ። እግዚአብሔር ይመስገን። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ። ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። ጊዜው አልደረሰምና ሕይወት ይቀጥላል። በጌታ በኢየሱስ ስም በመላው ዓለም ላላችሁ በእናንተ ላይ የተደረገው ሟርት፣ በእናንተ ላይ የተደረገው አስማት፣ በእናንተ ላይ የተደረገው ማንኛውም ነገር አይሰራም። ዛሬ ፍሬያማ ትሆኛለሽ ካመንሽ። አሁን በጌታ በኢየሱስ ስም በሚያማችሁ ስፍራ ላይ አሁን እጸልያለሁ። በትንሣኤው ጌታ በኢየሱስ ስም የሟርተኞች ቃል፣ የደብተራዎች ቃል፣ የጨለማዎች ቃል በኢየሱስ ስም የፈረሰ ይሁን። ቤታችሁ የሚታወቅ፣ ቤታችሁ የሚበጠበጥ፣ ቤታችሁ የሚናወጥ እነሆ በጌታ በኢየሱስ ስም የእግዚአብሔር ኃይል ዛሬ ሰላም ያወርድልሻል፣ ሰላም ያወርድልሃል። ትዳርሽ እንዲበተን የእግዚአብሔር ፈቃድ አይደለም። ቤትህ እንዲፈርስ የእግዚአብሔር ፈቃድ አይደለም። ነገርህ እንዲናወጥ የእግዚአብሔር ፈቃድ አይደለም። በጌታ በኢየሱስ ስም ይህ ማዕበል ከቤታችሁ ወጥቷል። ያለ ጊዜ የሚጥል፣ ያለ ጊዜ የሚጠልፍ፣ ያለ ጊዜ ሊገል የሚወጣ የትኛውም ቫይረስ፣ የትኛውም በሽታ በመንገድ በከተማ የሚሰራጭ በትንሣኤው ጌታ በኢየሱስ ክርስቶስ ስም ዛሬ አፈረስኩት፣ ዛሬ አፈረስኩት። አሁን በኢየሱስ ስም አፈረስኩት። እግዚአብሔር አምላክ የተባረከ ይሁን። አትጠለፊም በእነሱ መረብ። ዕድሜሽ ገና ነው፣ ጊዜሽ ገና ነው። ገና የአምላኬን መንግሥት ትሰሪያለሽ። ገና እግዚአብሔር ባንተ ይጠቀማል። ገና በውስጤ የተቀጣጠለው እሳት እግዚአብሔር ባንተ ውስጥ የተናገረው ተፈጽሞ ታያለ። እንዲሁ በዋዛ አትሞትም። ኦ መንፈስ ቅዱስ አሁን በዚህ ሰዓት እጸልያለሁ። የታመማችሁ ሰዎች፣ በአጋንንት ስራት ያላችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሁን ከነፍሳችሁ ላይ ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። የሰላማችሁ ተቃዋሚ በምትሰሩት ስራ፣ በምትገቡበት ሁከት፣ ረብሻ፣ ነውጥ የሚያወጣ በኢየሱስ ስም ይነቀል። አብ ያልተከለው አሁን ይነቀል። በጌታ በኢየሱስ ስም ይነቀል። እግዚአብሔር ይመስገን። እግዚአብሔር ይመስገን። በጌታ በኢየሱስ ስም ሰላማችሁን ውሰዱ። አሁን ፈውስ እያለፈ ነው። አሁን ተአምራት እያለፈ ነው። በጌታ በኢየሱስ ስም እያለፈ ነው። አምናለሁ እያለፈ ነው። አምናለሁ እያለፈ ነው። አምናለሁ እያለፈ ነው። በትንሣኤው ጌታ በኢየሱስ ስም አምናለሁ እያለፈ ነው። ፈዋሹ ኢየሱስ እያለፈ ነው። ተአምራት ይሁንላችሁ።
ፈውስ ይሁንላችሁ፣ መውለድ ይሁንላችሁ፣ ማፍራት ይሁንላችሁ። በጌታ በኢየሱስ ስም ከናንተ ላይ እርግማን ይነሳ። አምላኬ ሆይ አመሰግንሃለሁ። አምላኬ ሆይ አመሰግንሃለሁ። መልእክቴን ጨርሻለሁ።